ሰላም ጤና ይስጥልኝ ውድ ና የተከበራችሁ የ ኢትዮ ፕያ ተከታታዮቼ ሁላችሁ በት የ ፈጣሪ ሰላምታ ከ ሁላችሁ ዛሬ ደግሞ ይዤላቸው የ መጣሁት እንዴት አድርገ ና ውስጥ ኩላሊታችን ማከም የምንችለው የሚለው ነው ያ ማለት ኩላሊቱ ሳይ ባባስ ብን አልፎ አልፎ ኩላሊታችን የሚ ከሆነ አልፎ አልፎ እግራችን የሚ ከሆነ ስንት ስት በጣም ስትቆሙ ቆሙ ኩላሊታችሁ ን የሚ ከሆነ ኩላሊታችሁ ሳይ ብስባችሁ አንዳንዴ ኩላሊቱ ወደ ጠጠርነት ሳይ ቀየርባችሁ እንዴት አርጋችሁ በቤት ውስጥ ማከም እንዳለባችሁ ነው የምነግራችሁ ነገር ግን ለኩላሊታችን በሽተኛ የመሆን መንስኤዎቹ እኛው ራሳችንን በተለይ በአረብ ሀገር የምትኖሩ እህቶቼ እባካችሁ በተለይ ካፌ የሚባለውን ቡና የሚመስለውን ነገር የምትጠጡ ከሆነ ብዙ ጊዜ የሶዳ መጠጥ የምታበዙ ከሆነ በጣም ብዙ ጊዜ ደግሞ የወራባችሁም ሊመጣ ሲሊሆን በማንኛውም ራሳችሁንም ሲያማችሁ በማንኛውም ጊዜ ማስታገሻዎች የምትጠቀሙ ከሆነ ፓናዶል ፓራስታሞል እነዚህ እነዚህ ሁሉ ለኩላሊት በሽታዎች ይዳርጉናል ስለዚህ ራሳችንን ጠብቅ በተለይ ደግሞ በጣም የምቆሙ ከሆነ በተለይ በስደት ያላችሁ ህቶቼ ልብስም ስንተኩ ሲሆን ማንኛውንም ስራ ስንሰራ አንድ ቦታ ላይ ግትራ ንበል አንዳንዴ ቁጭን በሉ ልብሱንም መተኮስን ቢሆን አቆማችሁ ትንሽ ወደዛ ወደዚህ መንቀሳቀስ ራሳችሁን መጠበቅ መቻል አለባችሁ በዚህ ዘመን እንደምታዩት ኩላሊት በሽተኛዎች እየበዙ ነው ያ ማለት ደግሞ እኛ ራሳችን ያለመጠበቅ ከአመጋገብ ከብዙ ነገር ይመጣል ና እባካችሁ ካፌ የሚባለው እነዚህ በትንንሽ ታሽገው የሚሸጡአሉ እባካችሁ እነሱን የምጠጡ ሴቶች ሶዳ መጠጥ ወዘ ተረፈ የምጠጡ ሴቶች ራሳችሁን ጠብቁ ፕሊስ አሁን ወደ አሰራሩ እንሄዳለን የሚያስፈልገን ሶስት ራስ ነጭ ሽንኩርት ሎሚ ያስፈልገናል ሎሚ እንደየፍላጎት ነው እኔ ዛሬ ያለ ሎሚ እነዚህ ትንንሾቹ ሎሚ ናቸው ሎሚ ብዙ አይነት አለ ቢጫ አለ ትልቅ አለ እንዳላችሁ እንደ መጠኑ ብርጭቆ ያስፈልጋችኋል ብርጭቆ ደግሞ ትልቅ ቢሆን በጣም አሪፍ ነው ብርጭቆ በጣም ትልቅ ከሆነ አንዱ ሙሉ ሎሚውን በክቡ በመክተፍ መጠቀም ትችላላችሁ ብርጭቆ ደግሞ መካከለኛ ከሆነ ግማሹ መጠቀም ትችላላችሁ ነጭ ሽንኩርቱ ደግሞ ይሄ የነጭ ሽንኩርቱ እራሱ ትልቅ ስለሆነ ሶስት ነው እኔ ውሃው ጋ ነው አብሬ ነጭ ሽንኩርቱንም እንድውጠው ስለፈለግኩኝ አልከተፍኩትም እናንተ ግን አይ ነጭ ሽንኩርቱን ማዋጥ አልፈልግም ካላችሁ ነጭ ሽንኩርቱን መከታተፍ አለባችሁ ምክንያቱም የነጭ ሽንኩርቱን በደንብ ውሃው እንዲመዘምዘውና ጥቅሙን እንድታገኙት ማለት ነው ገባችሁ ጓደኞችን ስለዚህ ይሄን መቼ ነው መሰሩት መን ግዜም ስራችሁን ጨራርሳችሁ ወደ ክፍላችሁ በምገቡ ሰዓት ማታ ነው ይሄን ነገር ሰርታችሁ መታድሩት እንደነገርኳችሁ ብርጭቆ ያስፈልጋል ሶስት ራስ ነጭ ሽንኩርት ያስፈልጋል ሎሚ ያስፈልጋል ነጭ ሽንኩርቱን ትከታላችሁ ከዛ ሎሚውን ትከታላችሁ ማለት ነው ከዛ ውሃ ታረጋላችሁ ምን ጊዜም ማለት ነው ከዛ ዋችሁን ካረጋችሁ በኋላ ከድናችሁ ታድራላችሁ ልክ እንደዚህ ውሃችሁ ሙልት ተካረጋችሁት በኋላ ከድናችሁት ትተኛላችሁ ጠዋት ከእንቅልፋችሁ ስትነሱ በባዶ ሆዳችሁ ጭልጥ አርጋችሁ ትጠጣላችሁ ማለት ነው ገባችሁ በአስራ አምስት ቀን ውስጥ ለውጡ ታዩበታላችሁ እኔ ስለ ጠቀመኝና ስለ ዳንኩበት ነው እዚህ ጋር እኔ አሁን ነጭ ሽንኩርት ያልከተፍኩት አለሁኝ እንደዚህ ብሬ ጋብሬ አለሁኝ። አይ እኛ ነጭ ሽንኩርት አንፈልግም መዋጥ ደግሞ የምትሉ የነጭ ሽንኩርት ጥቅሙ እንዲገኝ በደንብ ክትፍ ታረጉትና አብራችሁ ሎሚው ጋር ውሃን በደንብ ሙሉ ታርጋችሁ ከድናችሁ ታድራላችሁ ጧ ስትነሱ በባዶ ዳችሁ ግጥም አርጋችሁ ተጣላችሁ አይ ደግሞ ይሄን አንፈልግም ካላችሁ ግብማሽ ሎሚውን ተጨምቁና አንድ የምግብ ማንኪያት የሾርባ ማንኪያት በትልቁ ትክክለኛውን ኦርጋኒኩን ኦሊቫ ኦይል ወይም ደግሞ ዘይት ዘይቱን ወይ ደግሞ የወይራ ዘይት አርጋችሁ አደባልቃችሁ ያንንም ጧት ጧት በባዶ ሆዳችሁ ብትወስዱት ለኩላሊታችሁ በጣም ትልቅ ጥቅም አለው ኩላሊታችሁን ያጥብላችኋል ማለት ነው ይሄንም በአስራ አምስት ቀን ውስጥ ለውጡ ታዩበታላችሁ ሁሌም ተጠቀሙት በጣም ነው ለውጡን የምታዩበት ፕሊስ ጓደኞቼ እራሳችሁን ጠብቁ ይሄ በተለይ ደግሞ በበረዶ መጠጣት የሶዳ መጠጦች ማብዛት አያስፈልግም ምን ጊዜም ወደ ክፍላችሁ በምትገቡ ሰዓት እንደዚህ እያረጋችሁ ሰርታችሁ ክድን አርጋችሁ አድራችሁ ጧት ጧት ትችላላችሁ ጓደኞቼ ደግሞ ሌላ ነገር መመክራችሁ ፕሊስ ቢያንስ በቀን ሁለት ሊትር ውሃ የመጠጣት ልምድ ይኖራችሁ ጤናችሁ በራሳችሁ እጅ ነው ያለ ውሃ በደም ጠጡ በተለይ ምግብ ቆማችሁ መሰሩ ልብስ መተኮስ በደም በሚበዛባችሁ ልጆች እንስካፊ እነዚህ ሶዳ መጠጦችን ውሃ ቀዝቃዛ ውሀ በጣም ከመጠጣት ይልቅ ምን ጊዜም ቀን በቀን ሁለት ሁለት ሊትር ውሃ የመጠጣት ልምድ ይኖራችሁ እነዚህ ማስታገሻ ፓናዶል ፓራስታሞል የሆን አትውሰዱ ራሳችሁን ጠብቁ ፈጣሪ በያላችሁበት ይጠብቃችሁ ላለውኝ ስለ ተከታተላችሁኝ ለሰው ይጠቅማል ብላችሁ የምታስቡ ከሆነ ለጓደኞቻችሁ ሸራ ይጠቀሙበታል ፕሊስ ጓደኞቼ ቸርን